ዳርዳሩን እንደዚህ እናደርሳለን። እንግዲህ ቁንዳይ ነው ታች ደም ሽት ካረግነው በኋላ አዳጭ ላይ እናስቀምጣለን። ሳፕ የተደረገ ክብ እንዲሰራ እናደርጋለን። ፒዛ ቅርጹን እንዲይዝ ልክ እንደዚህ እንደሚደረገው ማለት ነው። ያገለብ እሺ። አሁን ግን ቀደም እንዳያችሁት ቆንጆ አርከን ቀባባን አስተካከለን። የሚቀጥለው ሳይዝ ስልስ ማረግ ነው። ከዛ ሂደቱን በቀጣይ እናያለን። ሽንኩርታችንን ልትቆንጆ አርገን እንሸነሽናለን። የፈለገ ሰው በእንትን ማረግ ይችላል። እኔ ግን በሰርክል ነው ያረኩት። በፈለገው እንትን ማድረግ ይችላል። እንዲች ቆንጆ አርገን ተቀባን በኋላ ስልሷን የፈለገ ቃሪያ ማድረግ ይችላል። ያልፈለገ ደግሞ ዝም ብሎ መብላት ይችላል። ፒዛችን በዚች መልኳ መጠናቀቅ ላይ እየደረሰች ነው። ሂደቱን አብረን እናያለን። ለአምስት ደቂቃ ነው እንትን የሚለው ሰዓት የምንዘው ይዘናል። ስንወጣ ሲወጣ ሂደቱን እናያለን። እንግዲህ ሰዓታችን ደርሶ በአምስት ደቂቃዎች አድርገናል። እስኪ የመሰለ ቆንጆ ፒዛ እንሸነሽናለን። ትንሽ ትመስላለች። ያው ፒዛዋ እንግዲህ ቁርስ ስለሆነች እንብላ።